እኔ ምን ይቆይና አንድ ጥያቄ አለኝ። ደሞ እንዳጮህ እቺ ጎረቤት የተባለችው ሴትዮዋ ግድቡ እንዲገደብ ፈቀዳ ነው ወይስ ምንድነው? አልገባኝም። ቆይ አንተ እዚያ ለማት ኖርም እንዴ? ፈቀደችም አልፈቀደችም እኮ ውሃው ሞልቷል። ምን አይነት ተጀምሯል እንዴ? ሴትዮዋ እኮ ገና መታ ቡና ምጠጣ ምናምን መስሎኝ እኮ ነው። ቡና እንደ አንተ ልጅ የጎድጓዳ ባዶ ጭንቅላትን ምን ብታደርጎ ነው የሚሻል? ምን ይሻላል? ጥያቄ ነው ፈጣሪ ወይ እንደ ምን ይሻላል? አንተ ልጅ አሁን ምን ጥያቄ ነው? ምን አይነት ጥያቄ ነው የምጠይቀው? ሴትዮዋ ምናምን የምትለው ይኸው ወሩን ሙሉ ጎረቤት አገር እኮ አንተ ራስህ ነው ሴትዮዋ አልኩህ አይደል? እና ቢሆንስ አንተ ጎረቤት እኮ ጎረቤት መሆኗን አታውቅም? ዛፉ አንድ ጥያቄ፣ ግድቡ የኛ ነው ወይስ ታማችሁ ነው? አይደለም ዛፉ፣ ተከራክረን ነው። ዋጋም የለሻለ። ይህ አሁን ምን የሚያከራክር ነገር አለው? የአገር ጉዳይ እኮ ነው እኮ አገሪቷ እንጂ እኛ ምን እንጠቀማለን? እናንተ ጨረቃ ላይ ነው እንደ የምትኖሩት? አገሪቷ ካደገች እኮ እኛም አብረን እናድጋለን አይደል እንዴ? ብያለሁ እኮ በቁመት ብቻ ነው የምናድገው። ኦ ማይ ጋድ፣ ከነዚህ ጋር ነው እንግዲህ የምንኖረው። አይዞሽ ሚጣዬ፣ እነሱ እኮ ምንም ስለማያውቁ እኮ ነው። እኔ ደግሞ ማለት የምፈልገው ነገር አለኝ፣ ስለ አባይ ማለት ነው። አንተ ደግሞ ምንድን ነው የምታውቀው? ምን የምታውቀው ነገር አለ? እንደ እኔ ካንተ በደንብ እሻላለሁ። ተምሬያለሁ እኮ ትምህርት ቤት እኮ አስተምረዋል። አንተ ገና ልጅ ነህ፣ ምን የምታውቀው ነገር አለ? መዝም በቀባል እናተ ቢሆንስ ደግሞ እኔ ካንተ እሻላለሁ። የሆንክ ስሙኒ ስሙኒ ነህ። ምንሽ ተነክቶ ነው እንዴ? አበሳችሁታ። የሆንሽ ወፈፌ። ሆ ሰው ሁሉ አሞታል። ፈጣሪ ሆይ ምን አለ ብትረዳኝ። እኔ ከዚህ ቤት በቃ መውጣት ነው የምፈልገው። እወጣለሁ። ትሻልን ወስዶ ትብስን አመጣ አሉ። አሁን የምን መፍትሄ መሆኑ ነው? ሚጣ ባኮረፍሽ ቁጥር እወጣለሁ ማለት የሚያዋጣው እነዚህን ሁለት ከውካዎች ስርዓት ማስያዝ ነው። የምን ስርዓት ነው የምቀባጥረው? የፈለግኩትን መናገር አልችልም። ዋ ሰላም አትንሱና፣ ሰላም ነሳችሁን እኮ ደግ አረገ። በቅርቡ ያልፍልናል፣ መብራትም ይመጣል እንደፈለግን። መጀመሪያ ብርሃን ማግኘት ያለበት አይምሮህ ነው። እንኳን ደስ ያለን፣ ውሃው እየሞላ ነው። በቃ ላይ ድረስ ነው አሉ። እንግዲህ ያው እንግዲህ ያው በምናየው ነው። እና ቀጥሎ ደግሞ እኮ ሞላ። እና እኔ ምንድን ነው ማወራው ያለው? አሁን እንኳን ደስ ያላችሁ እያልኳ ነው እንዴ? አትጮህበት እንጂ ፈጣሪ ወይ ካው የለሁም። ካው ና ስራ አለን። እናንተ ነዚህ ተዋል። የምን ስራ? ና ዝም ብለህ ደግሞ አንተ መጣሁ። ሰላማዊ ሰልፍ ነው እንዳቀባጥር። አንተ ሰውዬ አለም ሁሉ ነው የሚያየን። ነግሬሃለሁ። ምንድን ነው ግን ምንለው? ቆይ እንጂ ላብረውና እኔ ምን እንትላለ። ፈጣሪ ወይ ተዘጋጅ። አንድ ሁለት ሶስት ዳውን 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 ዳውን። ፈጣሪ ወይ ከት አንተ ልጅ ያማል እንዴ? ለምን አላማ እንደወጣን ታውቃለህ? ምን ነው እሺ? ለምንድን ነው ወጣ ነው? ለአባይ ግድብ ነዋ። እሺ ጀምር። ፈጣሪ ዛሬ ትዕግስቱን ስጠኝ። እኔ ምልህ ነው የምትለው? እሺ ጀምር። ጊዜው የእኛ ነው። ጊዜው የእኛ ነው። የእኛ ነው ጊዜው። አባይ የእኛ ነው። አባይ የእኛ ነው። በጣም ጥሩ። it is my dam. This is madam. ወይኔ ማዳም የኔ ግድብ ነው። እሺ የኔ ግድብ ነው። የኔ ግድብ ነው። በጣም ጥሩ በጣም ጥሩ። ግድቡ ይመለከተኛል። ግድቡ ይመለከተኝ በልጂ። ግድቡ ይመለከተኛል። ግድቡ የሁላችንም ነው። ግድቡ የሁላችንም ነው። ሴትዮዋም ምንም አታመጣም። እንደው አንተ ልጅ እኮ ዝም ብለህ ሳልወድ በግድ የምታስቀኝ ነገር እኮ አለ። እንደው ምን ይሻላል ግን? ምን ጥሩ አይደለም ያደረኩት እኮ። ሴትዮዋም እኮ ምንም አታመጣም አይደል? እሷ ምን ታመጣለች? ሴትዮዋ ውሃውማ ሞልቷል እኮ። ዋና ትችላለህ ግን? ፈጣሪ